እንስተለን በተረጋጋ ኢኮኖሚ ሳይጨነቁ የማቋረጥ ትርፍ ምንም አይነት የገቢ ግብር ሳይከፍሉ በአማካይ ከ10% በላይ አመታዊ የኢንቨስትመንት ትርፍ የሚያገኙበት ለርሶና ለቤተሰቦ ለ10 አመት የሚያገለግል የመኖሪያ ፈቃድ ወይም ጎልደን ቪዛ ባለቤት የሚሆኑበት ልዩ ዕድል ይዘን መጣን። ሰላም ዲቫ ሌክጀሪ ፕሮፐርቲዎች ነን። የዚህ ሁሉ ዕድል ተጠቃሚ ለመሆን ዘመናዊና ቅንጡ በሆነችው በዱባይ በጀቶን ባማከለው ሁኔታ ማንኛውም አይነት የንብረት ማስተዳደር ልክ እንደ ቤት መግዛት መሸጥ መከራየት እንዲሁም ማከራየት ቢፈልጉ ከአፓርትመንት እስከ ታውን ሃውሶች እንዲሁም ቅንጡ ቪላዎችን እኛ ጋር ያገኙ። ለከፋፈሉ ሳይጨነቁ ከፈለጉ ባጭር ጊዜ አለም በረጅም ጊዜ እስከ 8 አመት ከወለድ ነፃ በሆነ የክፍያ አማራጭ ዱባይ ላይ የቤት ባለቤት የሚሆንበት እድል አመቻችተናል። ለተጨማሪ መረጃ ከታች ባለው ስልክ ቁጥር በመደወል ወይንም በተለያዩ የሶሻል ሚዲያ ፔጆቻችን ላይ ዲቫ ሌክዠሪ ፕሮፐርቲስ ብለው ያገኙናል። ተናስተልኝ ክብራትና ክብራን የዩቲዩብ ቻናሌ ቤተሰቦች የሰዓቱን 3 አጫጭር መረጃዎች ይዤ ቀርቤያለሁ። የዩቲዩብ ቻናሌን ሰብስክራይብ በማድረግ የደወል ምልክቷን በመጫን በየለቱም በየሰዓታቱ ልዩነት ዩቲዩብ ላይ ሲጫኑ መረጃዎች በፍጥነት የማስታወቂያ መልእክት ወይም ኖቲፊኬሽን እንዲደርሷችሁና መረጃዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን ሰብስክራይብ በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ ዝርዝር አልፋለሁ። 3ቱንም መረጃዎች አብረን እንከታተላቸው። በቅድሚያም በአዲስ አበባ ከሰሞኑ የተተከሉትን የዘንባባ ዛፎች ላይ ጉዳት ማድረስ ከ150,000 እስከ 300,000 ብር እንደ ደረጃቸው እንደሚያስቀጣ ተነገረ። የአዲስ አበባ ከተማ አስተዳደር የከንቲባ ጽሕፈት ቤት ዛሬ ከደቂቃዎች በፊት ባወጣው ዘገባ እንዳመለከተው ከሆነ በከተማዋ በቀንና ከሌሊት በከፍተኛው ልፋት ውብ ተደርገው በተገነቡ መሰረተ ልማቶች ላይ ቆሻሻ በሚጥሉ ከተፈቀደላቸው መንገድ የእግረኛ መንገድ ውጪ የሚሄዱ እግረኞችን እንዲሁም ከተማዋን አረንጓዴ ለማድረግ በመንገድ አካፋዮች ላይ የተተከሉ የዘንባባ ዛፎችን በግዴለሽነት በተሽከርካሪ በመግጨት ጉዳት የሚያደርሱ አካላት እንደተቀጡ አመልክቶ ወደፊትም መቀጣቱ እንደሚቀጥል ማሳሰቢያ ሰጥቷል። በእነዚህም ጋር ተያይዞ 3 ተቋማት ከተፈቀደላቸው ቦታ ውጪ ቆሻሻ በመጣላቸው እንደ ጥፋት ደረጃቸው ከ100,000 ብር እስከ 50ና 20,000 ብር እንደተቀጡ ያመለከተው የከንቲባ ጽሕፈት ቤቱ 5 ተሽከርካሪዎች በመንገድ አካፋይ ላይ የተተከሉ ዘንባባ ዛፎችን ገጭተው በመጣላቸው ደግሞ እንደ የጥፋት ደረጃቸው ከ150,000 እስከ 300,000 ብር እንደተቀጡ ተመልክቷል። እንዲሁም 11 ሰዎች ደግሞ ከተፈቀደላቸው አዲስ ከተገነቡ የእግረኛ መንገድ ውጪ በመሄዳቸው ከ150 ብር እስከ 1,000 ብር እንደተቀጡም ተነግሯል። በአዲስ አበባ ከተማ የሚገኙ ነዋሪዎች እነዚህን በደረጃቸው የተገነቡ መሰረተ ልማቶችን በተፈቀደላቸው መንገድ ብቻ በመጠቀምና መንገዶቹም በመንከባከብ ራሳቸውንና ቤተሰቦቻቸውን ከቅጣትና ከትራፊክ አደጋ እንዲከላከሉ ለማሳሰብ እንወዳለን ሲል የአዲስ አበባ ከተማ አስተዳደር ባወጣው አጭር የጽሑፍ መግለጫ አመልክቷል። በሌላ ዜና በርከት ያሉ ኢትዮጵያውያን ወጣቶች በማይናማር እየተሰቃዩ እንደሚገኙ መረጃ እንደደረሰው ቲክቫ ዘገበ። በርካታ የኢትዮጵያ ወጣቶች የወጣትነት እድሜያቸው ሳያልፍ ህይወታቸውን ለመቀየር ደክመው ያሳደጓቸውን ቤተሰቦችንም ለማገዝ እንዲሁም እድሜያቸው ሳይገፋም ቤተሰብ መስርተው ጥሩ ኑሮ ለመኖር ሲሉ ወደ ተለያዩ ሀገራት ይሰደዳሉ ያለው ቲክቫ አንዳንዶቹ እጅግ አደገኛ ነው የተባለውን የህገወጥ ስደት በእግር በበረሃና በባህር አድርገው እንደሚጓዙ ያመለክታል። አንዳንዶቹ ደግሞ እዚህ ሀገር ውስጥ በየከተማው በተቀመጡ ደላሎች አማካኝነት ተታለው ምንም እንኳን በኤርፖርት በኩል ከሀገር ቢወጡም የሚሄዱበት ሀገር ግን መጀመሪያ ወደ ተባለው ቦታ ሳይደርሱ ሌላ እጅግ አደገኛ ወደ ሆነ ቦታ እንደሚጓዙ ያመለክታል። እነዚህም ቦታዎች መካከል ደግሞ አንዷ ማይናማር እንደሆነች ተጠቅሷል። የኢትዮጵያ ወጣቶች ታይላንድ ነው ለስራ የምትሄዱት ተብለው በደላሎች ተታለው ከሀገር የሚወጡ ሲሆን የሚወሰዱት ግን ወደ ማይናማር መሆኑን ይጠቅሳል። ማይናማር ከደረሱ በኋላ የሚወሰዱት የቻይና ማፊያ ቡድኖች ወደ ያዟቸው ቦታዎች እጅግ ደህንነት ወደሌለባቸው ቀጠናዎችም ሲሆን በዚያም የተለያዩ ህገወጥ ስራዎችን ተገደው እንዲሰሩ በኃይል እየተገደዱ እንደሚገኙ ተመልክቷል። ከኢትዮጵያ ሲወሰዱ $1200 እንደሚከፈላቸው ቢነገራቸው እዚያ ከደረሱ በኋላ ግን ለወራት ጉልበታቸው በነጻ እንደሚበዘበዝና ስቃይና መከራ ውስጥ እንደሚቆዩ ከስፍራው የወጣው መረጃ አመልክቷል። ልጆቹ ድብደባ በኤሌክትሪክ ሽቦ በሰንሰለት መገረፍ ጭምር ነው በማይናማር እየተሰቃዩ ያሉት የተባለ ሲሆን ያለምግብና መጠጥ እስርም እንደሚፈጸምባቸው ተመልክቷል። ሕይወታችንን እንቀይራለን ብለው የሄዱት ወጣቶችም በስቃይና መከራ ውስጥ እንደሚያልፉ ይዘገባ የገለጸ ሲሆን ለወራት ያክልም ስራ እያሉ እያሰሯቸው በኪሳቸው አንድም ብር እንደሌላቸው አመልክቷል። በስፍራው ከኢትዮጵያውያን በተጨማሪም የበርካታ ሀገራት ዜጎችም በከፍተኛ ስቃይ ውስጥ እንደሚገኙ ተመልክቷል። በታይላንዷ ጎረቤት ማይናማር የሚገኙ በርካታ ኢትዮጵያውያንም የድረሱልንና ፍትህ እንሻለን የሚሉ ቃላቸውን አሰምተዋል። ለስራ ተብለው ወደ ታይላንድ የሄዱ ከ1500 በላይ ኢትዮጵያውያን በዚያ እንዳሉና ከፍተኛ ስቃይ ውስጥ እንደሚገኙም አመልክቷል። በአሁኑ ሰዓት ላይ የሚገኙት በማይናማር በርማ ማያዋዲ መሆኑን የሚገልጹት በአዲስ አበባ የሚገኙት የወጣቶቹ ወላጆች ለስራ ተብለው ወደ ታይላንድ ተታለው መወሰዳቸውንም አመልክቷል። በህገወጥ የቻይና ጋንጎች ተይዘው በአሰሪዎችም ከፍተኛ ግፍ እየተፈጸመባቸው እንዳለም አመልክቷል። ግዴታ ህገወጥ ስራ፣ ሰዎችን በማጭበርበር ገንዘብ መቀበል፣ ኦንላይን ስካሚንግ ስራ የሚያሰሯቸው እንደሆነ የተመለከተ ሲሆን ከፍተኛ ድብደባ፣ የኤሌክትሪክ ቶርቸር እንዲሁም ሴቶችን መድፈር፣ ምግብ መከልከል እንዲሁም እስከ መግደል የሚደርስ ግፍም እየተፈጸመ እንደሆነ ቤተሰቦቹ አመልክተዋል። እስካሁን በርካታ ሰዎችም በድብደባና በኤሌክትሪክ ግርፋት እንደተፈጸመባቸው የተገለጸ ሲሆን ካሉበት የስቃይ ቦታ ነፃ ወጥተው ወደ ሀገራቸው ኢትዮጵያ መመለስ እንዲችሉ የህዝብና የመንግስት እገዛ እንደሚያስፈልጋቸውም ተናግረዋል። በኤጀንሲዎች በኩል ወደ ታይላንድ ለስራ ለመሄድ ፕሮሰስ ላይ ያሉ ወገኖችም ይህንን ተመልክተው ጥንቃቄ እንዲያደርጉ ሲሉ ወላጆች ባስተላለፉት የአስቸኳይ መልእክት ገልጸዋል። በሌላ ዜና የዩናይትድ ስቴትሱ ፕሬዝዳንት ጆ ባይደን በድጋሚ ከተመረጥኩኝ የኔቶ አባል ሀገራትን ከሩሲያም ሆነ ከማናቸውም ሀገራት ጥቃትም በከፍተኛ ሁኔታ እጠብቃቸዋለሁ ሲሉ ቃል መግባታቸው ተሰማ። የዩናይትድ ስቴትሱ ፕሬዝዳንት ጆ ባይደን የኔቶ አባል ሀገራት መሪዎችን በዋሽንግተን ዲሲ ተቀብለው ያስተናገዱ ሲሆን ጠንከር ያለ ንግግር ያሰሙበትና ሲዝቱና በከፍተኛ ቃላት ሲናገሩ የተደመጡት ፕሬዝደንቱ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል ሀገራትን ከጥቃት ለመመከት እንዲሁም በሚመጣው ምርጫ ዶናልድ ትራምፕን ለመርታት ቃል እገባላቸዋለሁ ሲሉ ተደምጠዋል። ዶናልድ ትራምፕ እኔ ከተመረጥኩኝ የአባልነት ክፍያቸውን የማይከፍሉ የኔቶ አባል ሀገራትን ከጥቃት አልጠብቃቸውም፣ እንዲያውም ሩሲያ እንድትወጋቸው አስተባብራለሁ፣ እፈቅዳለሁ ሲሉ መደመጣቸውን ተከትሎ ነው ከሳቸው በተቃራኒ የሚቆመውን ይህንን መልእክት ያሰሙት ጆ ባይደን። ንግግራቸውም በተለይም ድጋፍ ለማሰባሰብ ነው ያሉ በርካታ ተንታኞችም ተደምጠዋል። አጠር ያለ ነገር ግን ጠንካራና በከፍተኛ በሚጮህ ድምጽ ጆ ባይደን ለመጀመሪያ ጊዜ ባደረጉት በዚህ ንግግር የጦር ቃል ኪዳኑ ከመቼውም ጊዜ በላይ ጉልበት ያዳበረበት ወቅት ነው ካሉ በኋላ በሩሲያና ዩክሬን መካከል ያለው ጦርነትንም እንደ አብነት አንስተው ሲናገሩ ተደምጠዋል። አምባገነኖች የዓለምን ስርዓት እያዛቡ ነው ሲሉ ያስጠነቀቁት ጆ ባይደን ለኬቭ ተጨማሪ እርዳታ ለማድረስም ቃል እንገባለን፣ ከዩክሬን ጎን እንቆማለን ሲሉ ተደምጠዋል። ከጆ ባይደን በተጨማሪ ጀርመን፣ ጣሊያን፣ ኔዘርላንድና ሮሜኒያ ለዩክሬን ፓትሪዮት የተሰኘውን ሚሳኤል ባትሪ ለመለገስ ቃል የገቡ ሲሆን ይህ እርዳታ ለዩክሬን የአየር ኃይል መጠናከር አስፈላጊ ነው ሲሉ አምነውበታል። ጦርነቱ የሚያበቃው ዩክሬን ነፃና ራሷን የቻለች ሀገር ስትሆን ነው ሲሉ ማክሰኞ ከሰዓት በነበረው የኔቶ ስብሰባ ላይ ድምፃቸውን ማሰማታቸውን መገናኛ ብዙሃን ዘግበዋል። ሩሲያ ጸንታ አትቆይም፣ ዩክሬን ግን ትጸናለች፣ ሩሲያን እናፈርሳታለን ብለዋል ባይደን ቃል በቃል ሲናገሩ። ለ13 ደቂቃ ያክል በግልጽ በሚሰማ ቃል ንግግር ያደረጉት ባይደን ባለፈው ወር ከትራምፕ ጋር በነበራቸው ክርክር ጊዜ ከነበራቸው አቋም በተለየም በከፍተኛ ድምፅ ሲጮሁም ታይተዋል። በተያያዘ ዜና የኮንግረስ አባል የሆኑት ዴሞክራቶች ዝግ ስብሰባ አካሂደው ባይደን ፓርቲውን ወክለው ይወዳደሩ ወይ የሚለውን ጉዳይ እየመከሩበት ይገኛል። በስብሰባው ላይም የነበረው ሁኔታ አሳዛኝ ነበር ሲሉ አንድ የህግ አውጪ ለአሶሺየትድ ፕሬስ መረጃ አሾልከው ሰጥተዋል። ማክሰኞ ዕለት የኒው ጀርሲ ግዛት የህዝብ እንደራሴ የሆኑት ዴሞክራቱ ሚኪ ሼሪሊ የምናጣው ነገር ብዙ ነው በማለት በአደባባይ ባይደን በሚመጣው ምርጫ እንዳይሳተፉና ተተኪ እንዲቀርብ ጠይቀዋል። ለኔቶ ስብሰባ የመጡ ዲፕሎማቶችም ስለ ባይደን መጻይ እጣፈንታ ያላቸውን አሉታዊ አመለካከት አንጸባርቀዋል ይላሉ እየወጡ ያሉ ሰፊ ዘገባዎች። ከክርክሩ በኋላ እንዴት አድርገው ስማቸው መገንባት እንደሚችሉ አናውቅም ሲሉ አንድ ስማቸው ያልተጠቀሰ የአውሮፓ ዲፕሎማት ለሮይተርስ የዜና ወኪል ተናግረዋል። ለሚቀጥሉት 4 ዓመታትም የአሜሪካና የኔቶ አለቃ ሆነው መቀጠል ይችላሉ ብዬ አላምንም። ጆ ባይደን እጅግ አርጅተዋል ሲሉ ነው የተናገሩት። ክስተቱን አስመልክቶ ጆ ባይደን በትናንትናው ዕለት ጮክ ብለው እየተወራጩ ከድሚያቸው በታች እንደሆኑና አሁንም አቅም እንዳላቸው ለማሳየት በሚመስል መልኩ ከወትሮው ተለይተው በትናንትናው ዕለት ታይተዋል። የባይደን ቡድን የ81 ዓመቱ እጩም በሚቀጥለው የአሜሪካ ፕሬዝዳንታዊ ምርጫ ላይ ተወዳድረው ማሸነፍ እንደሚችሉ ለማሳየት ያቅማቸውን እያደረጉ ነው ተብሏል። ዋይት ሃውስ እንደሚለው ከሆነ ሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶም በተለይም ደግሞ ሩሲያ ዩክሬንን ከወረረች በኋላ እንዲስፋፋ ፊንላንድና ስዊድንም እንዲቀላቀሉ ሚና የተጫወቱት ባይደን ናቸው ይላሉ። 32 የኔቶ አባል ሀገራት መሪዎችም እየመከሩ ባሉበት በአሜሪካዋ ዋና ከተማ ዋሽንግተን ዲሲ አዲሱ የዩናይትድ ኪንግደም ጠቅላይ ሚኒስትር ኬር ስታርመርም ታድመዋል። ወደ ዋሽንግተን ዲሲ ከማቅናታቸው በፊት ንግግር ያደረጉት አዲሱ የእንግሊዙ ጠቅላይ ሚኒስትር ስታርመር ፓርቲያቸው ሌበር ለኔቶ ያለውን የማይናወጥ ድጋፍ ላረጋግጥ እወዳለሁ ብለዋል። ጠቅላይ ሚኒስትር ስታርመር በዛሬው ዕለት አመሻሹን ባይደንን በግል አግኝተው እንደሚያናግራቸው ይጠበቃል። ስብሰባው ከ10 ዓመታት በፊት ለመጀመሪያ ጊዜ የጦር ቃል ኪዳኑን ስምምነት በተደረገበት አዳራሽ እየተካሄደ ሲሆን ባይደን በንግግራቸው ይህንን አውስተዋል። ባይደን በንግግራቸው ማገባደጃ ላይ የኔቶ ዋና ጸሐፊ ጄኔራል ጄምስ ስቶልተንበርግ ወደ መድረክ ጋብዘው በአሜሪካ ትልቁ የሆነውን ፕሬዝዳንታዊ የነጻነት ኒሻንም ሲሸልሟቸው ታይቷል። ማክሰኞ ዕለት ፍሎሪዳ በሚገኘው ጎልፍ ክለባቸው ለደጋፊዎቻቸው ንግግር ያሰሙት የ78 ዓመቱ ዶናልድ ትራምፕ የኔቶ አባላትን ሲነቅፉና ሲኮንኑ ታይተዋል። የኔቶ አባል የሆኑ ሀገራት ከአጠቃላይ ገቢያቸው 2% ማዋጣት አለባቸው የሚለውን ሕግ ተከትሎ ነው ትራምፕ ነቀፊታቸውን ያሰሙት። እስከ መቼ የአሜሪካውያን የታክስ ገንዘብ እየተበዘበዘ ለሌሎች ሀገራት መጠበቂያነት ይውላል? ይህንን በቃ የምንለው በእኔ የስልጣን ዘመን ነው ሲሉ ተደምጠዋል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር ቆዩ።